ያመለከተው የራቅ አስተዋጽኦም የካምፓ ሽልማትና እውቅና ሰርተፍኬት ይሰጠዋል። ይህ ሽልማት በአክብሮት የሚሰጥልን ክቡር አቶ አብርሃም ታደሰ የሰባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊና የካቢኔ አባል እንዲሁም ዶክተር ትዕዛዙ የአዲስ አበባ አትሌቲክስ ፌዴሬሽን ተቀዳሚ ፕሬዚዳንት በአክብሮት ወደ ሽልማት ኑልኝ ንጉሱኑን ከኢትዮጵያ ባንዲራ አጅባችሁ ወደ ሽልማቱ ቦታ ሸኑልን ዲጄ እኛን የሚጠቁ እኛ ስናልፍ ደግሞ በእኛ ቦታ ሆኖ እንደዚህ የሚሸለሙ ይኖራሉ እና ሌሎችም ድጋፍ የሚሰጡ ባለሀብቶችም ሆነ መንግስታዊም ሆነ መንግስታዊ ያልሆነ ድርጅቶች እንደዚህ አይነት በጎ አድራጎት ላይ ተሳታፊ ቢሆኑ እና እንደዚህ አይነት ማበረታቻ ቢያደርጉ እጅግ በጣም ጥሩ ይሆናል እና ይሄ መልእክታችን ነው። ለምን ኢትዮጵያ በአትሌቶቿ ነው የተከበረችው። ሌሎች ስፖርትም ቢኖሩ በግንባር ቀደምትነት በአትሌቲክስ ነው ኢትዮጵያ የታወቀችው። አሁንም ይህን አይነትም ሁላችንም የአቅማችንን ያህል ባለሀብቶችም ሆኑ ባለስልጣኖችም ሆኑ ባለሙያዎችም ሆኑ እዚህ ላይ ትብብር ማድረግ ያስፈልጋል። ወደኋላ መቅረት የለብንም። ጎረቤቶቻችን አልፎን ሄደዋልና ይህንን ለማሳሰብ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ይህን ልጅ እግዚአብሔር ያሳድግ፣ አሁንም ወደፊትህ እግዚአብሔር አስታዋሽ ያድርግ። አመሰግናለሁ።